ልጀምረው? አዎ ልግባው? ልገባው ነው። ሄሎ፣ ወዴት ወዴት? ዶክተር አቢይ ብሏል አትውጡ ከቤት። አለው ደብሮኝ፣ ይኸው ደብሮኝ አለው፣ ቤቱ ዝግ ያለው አለው ደብሮኝ፣ ይኸው ደብሮኝ አለው ማለት አለው ደብሮኝ፣ ይኸው ደብሮኝ አለው፣ ቤቱ ዝግ ያለው አለው ደብሮኝ፣ ይኸው ደብሮኝ አለው ማለት አዳሜ መጣልሽ ኮሮና፣ ውሃ ብቻ አይበቃም እሸው በሳሙና፣ ሳኒታይዘር ጭመቅ አሁን ሙድዞ በኋላ ከመጨነቅ፣ አነፌክስ ነውና በቃ ወገኔ ተጠንቀቅ። ወገኔ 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 ሰላም ሰላም፣ ገብተናል፣ ትዊተር ከፍተናል፣ በር ዘግተናል፣ ኳረንቲን ጠቅሞናል፣ ሀይቁጥን ንማሽ ትንፋሽ አዚሽ ላሽ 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 ጣቁ ደብሮኝ፣ ይኸው ደብሮኝ አለው ቤቱ ዝግ ያለው አለው ደብሮኝ፣ ይኸው ደብሮኝ አለው ማለት አለው ደብሮኝ፣ ይኸው ደብሮኝ አለው ቤቱ ዝግ ያለው አለው ደብሮኝ፣ ይኸው ደብሮኝ አለው ማለት አዳሜ መጣልሽ ኮሮና፣ ውሃ ብቻ አይበቃም እሸው በሳሙና፣ ሳኒታይዘር ጭመቅ አሁን ሙድዞ በኋላ ከመጨነቅ፣ አነፌክስ ነውና በቃ ወገኔ ተጠንቀቅ። ወገኔ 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 ሰላም ሰላም፣ ገብተናል፣ ትዊተር ከፍተናል፣ በር ዘግተናል፣ ኳረንቲን ጠቅሞናል፣ ሀይቁጥን ንማሽ ትንፋሽ አዚሽ ላሽ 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 ጣቁጠስ